አዲስ ወቅት ወቅታዊ ባንክ በመስራታ ላይ የቤት ባለቤትና ሀብት መፍጠር ጉዞ በገንዘብ እጥረት ምክንያት ህልሞኖ እንዲያይቀር የሚያገዛለኝ ታ እየመጣ ነው ኦቪድ ቤቶት ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስራ ብድር አቅርቦትን በማቃለል ና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀሚ ያለና ዘላቂ ትርፍ የሚያስገኝ ባንክ መግዛት የሚቻለው ከ200 ሽብር ጀምሮ ነው የአክሲዮኑ 25መቶ በቅድሚያ ይከፈላል ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0914151411 ይደውሉ ወይም ዩ ኦቪድ ቤቶች ባንክ ኮም ላይ ያገኛሉ ህልሞን ይኑሩ ሀብት ይፍጠሩ ኦቪድ ቤቶች ባንክ አክሲዮን ማዕበር በምስረታ ላይ ይህ አዋዜ የሰበር ነው አድማጮች አሁን በደረሰን ዜና ጠቅላላ ኢራን ወደ እስራኤል የትኩሶቻቸው ሰዋልቦችና ሚሳኤሎች ብዛት ከ300 3 በላይ ነው አሜሪካ በወገኗ ሰባ ሰዋልቦችን እንደጣለችና ሶስት ቦሊስቲክ ሚሳይሎችን እንደመታች ገልጻለች እንግዲህ አብዛኛው ማለት በሚቻል ደረጃ በእስራኤል አማካኝነት የከሸፉ ናቸው ሌላው ደግሞ ትኩሱ ዜና እስራኤል ሌሊቱን እንቅልፍ አጥቼ ያድር ያለው አሁን ደግሞ በተረዋ እንቅልፍ የምታጣው ኢራን በማለት ቤንያሚን ኔታንያው ገልጸዋል የሚሰጠውን አጸፌታ ሲያመለክቱ ፕሬዚደንት ጆ ባይደን ይሄንን በተመለከተ ከቡድን ሰባት አገሮች ጋር በመሆን ከፍተኛ የዲፕሎማሲያዊ ዘመቻ እንደሚከፍትበት ቢገልጹም በእስራኤል የአፀፌታ ምላሽ ግን አብረው እንደማይቆሙ አስታውቀዋል ሌሎችንም እንደ ሁኔታው የተከታተልን ዛሬ ቀላይ ስናቀርብላችሁ እንውላለን አዋዜን ላይክ ሼር ሳብስክራይብ አድርጉ ደጋግመን እንደምንለው እንደዚሁም ደግሞ በሱፐርታንክስ አመካኝነት አዋዜን ማገዛት ዘንጉ ይህ አዋዜ ነው ይህ አዋዜ ነው ኢራን አምስት ሰዓት በፈጀ የሚሳኤልና የሰው አልቦች ድብደባ እስራኤልን ከቅዳሜ ሌሊት እስከ ውር ንጋት ያለ እንቅልፍ አሳደረች የደረሰ ይህ ነው የሚባል ጉዳት ግን የለም የእስራኤል መከላከያ ኃይል አይዲፍ ቃል አቀባይ ዳንኤል ሀጋሪ እንደገለጹት ኢራን በታሪክ ለመጀመሪያ ጊዜ አይሁዳዊቱ አገር ላይ በሰነዝረችው ቀጥተኛ ማጥቃት የተኮሰቻቸው ሰዋልቦችና ሚሳይሎች ከ መቶ በላይ ነበሩ ይሁንና ብዙዎቹ ተተኳሾች በአየር ላይ እንዲወድሙ ተደርገዋል ሰዋልቦቹንና ሚሳይሎችን በአየር ላይ የማክሰሙ ርብርብ በርካታ ሰዋልቦቹንና ሚሳይሎቹን በአየር ላይ የማክሰሙ ርብርብ ላይ በርካታ የጦር ጀቶችም ሰማይ ላይ ለለቀማት ሰማርቶ ነበረ ጎረቤት ዮርዳኖስም በእሷ ሰማይ ላይ ወደ እስራኤል ሊያልፉ የነበሩ ሚሳኤሎችና ሰዋልቦችን መታጥላለች አሜሪካም ቁጥራቸው ያልታወቁ በራሪዎችን ስትቀነድብ አንግታለች ለታይምስ ታይምስ ኦፍ እስራኤል እንደ ገለጸው መጀመሪያ የአደጋ ማስጠንቀቂያ ዋይታ የጀምረው ደቡብ እስራኤል ነበረ የቆየ ሰሜናዊ ክፍሏን እንዲሁም ኢየሩሳሌምንና ሰሜናዊ የምዕራብ ዳርቻ ከተሞች ዙሪያ ተንሰራፍቷል በአብዛኛው የአገሪቱ ክፍል ተስተጋብቷል የአገሪቱ ማጌን ዴቪድ አዶም ቀዩ የዳዊት ኮኮብ ደቡባዊ እስራኤል ውስጥ ተመቶ በወደቀ ሰው አልባ ፍንጥርጣሪ ጉዳት የደረሰባትን ታዳጊ ሕፃን አክሞ ወደ ሆስፒታል አድርሷል የሰባት ዓመቷ ሕፃን አራድ በሚባለው ከተማ አጠገብ የምትኖር የበደዊን አረብ የሰባት ዓመት ናት። ቤርሼባ ወደሚገኘው ትልቁና ዘመናዊ ሶሮቃ ሆስፒታል ተወስዳለች ሁኔታዋ አሳሳቢ ነው ተብሏል ከዚህ በስተቀራ የደረሰ የመቁሰል አደጋ እንደሌለ ዘገባው አመልክቷል የኢራን ይዘብ በተወሰኑ የተመረጡ ኢላማዎች ላይ ቦሊስቲኮችን ጨምሮ በደርዘኖች የሚቆጠሩ ሚሳይሎችና ሰዋልቦች መተኮሳቸውን አረጋግጠዋል የእስራኤል ጦር ቃል አቀባይ ሀጋሪ እንደገለጹት ደግሞ ኢራን በደርዘኖች የሚቆጠሩ ቦሊስቲኮችን ጨምሮ በጠቅላላው ከ200 በላይ ሰዋልቦችንና ሚሳይሎችን ተኩሳለች ብለዋል አብዛኛዎቹ በእስራኤል የረጅም ርቀት መቺ አሮ ሚሳይሎች እስራኤል የአየር ክልል ሳይገቡ በፊት ተመተው ወድቀዋል የጦር ጀቶችም በበኩላቸው በደርዘኖች የሚቆጠሩ ክሩዝ ሚሳይሎችንና ሰዋልቦችን አየር ላየር እያሳደዱ አክሽፈዋል ሃጋሪ እንዳመኑት የኢራን ድብደባ ደቡባዊ እስራኤል የሚገኝ አንድ ወታደራዊ ጦር ሰፈር ላይ ቀላል የመሠረተ ልማት ጉዳት አድርሷል ሌቱን የቦምብ መጠለያዎች ውስጥና ጠገብ ያነጋው የእስራኤል ሕዝብ እንዲወጣ የተነገረው ሲሆን ማንኛውም የትምህርት እንቅስቃሴና ጉዞዎች ሌቱን የቦምብ መጠለያዎች ውስጥና ጥገብ ያነጋው የእስራኤል ህዝብ እንዲወጣ የተነገረው ሲሆን ማንኛውም የትምህርት እንቅስቃሴና ትምህርታዊ ጉዞዎች እንደተሰረዙ ናቸው ከአንድ ሺህ በላይ የሆነ ህዝባዊ ስብሰባም እንዳይካሄድ መታገዱ እንደቀጠለ ነው ሦስት የአሜሪካ ባለሥልጣኖች በበኩላቸው አሜሪካ ቁጥራቸው ያልተገለጹ የኢራን አልቦችን አበራይታለች ብለዋል የደህንነት ምንጮቹ ለሮይተርስ እንደነገሩት ደግሞ ከዚህ ተብሎ ካልተገለጸ ግዛት የተኮሰችው አሜሪካም ከዮርዳኖስ ድንበራ ጥገብ ስዌዳና ዴራ በሚባሉት የሶሪያ ከተሞች ሰማይ በኩል ወደ እስራኤል ለማለፍ ጨለማውን ያበሩ የኢራን ሰዋልቦችን አርግፋለች እስራኤል በጋዛ ከአማስ ጋር እያካሄደች ያለውን ውጊያ አምራ ስትቃወም የቆየችው ጎረቤት ዮርዳኖስ ባስገረመ ጎረቤታዊ ትብብር አየር ኃይሏን ሰማይ ላይ በማሰማራት ወደ ሰሜናዊና ማዕከላዊ እስራኤል ግዛቶች በማለፍ ላይ የነበሩ የኢራን ሰዋልቦችን ከስክሳለች ሌሎች ሰዋልቦች ደግሞ እንደዚሁ ወደ እስራኤል የአየር ክልል ሳይገቡ በፊት በኢራቅና ሶሪያ ድንበር ሳሉ ተመጥተው ወድቀዋል በመካከለኛው ምስራቅ የሚገኘው የእንግሊዝ ሮያል አየር ኃይልም እሱ ለተልኮ በተሰማራበት ቀጠና ሰማይ ላይ የሚከንፉ ሰው አልቦችን መጥቶ እንደሚጥል ከጥቃቱ በፊት አስታውቆ ነበረ ዮርዳኖስ ኢራቅና ሊባኖስ ሰማያቸውን ለበረራ ዝግ አድርገው ቆይተዋል የእስራኤል ሰማይ ላልተወሰነ ጊዜ አሁንም ዝግ ነው አያሌ በረራዎች ተስተጓጉለዋል የግብፅ ጦርም የአየር መከላከያ መሳሪያዎቹ ለእርምጃ አቆብቅበ ሲጠባበቁ እንዳደሩ አመልክቷል ሶሪያ በበኩሏ የእስራኤልን አጸፌታ በመፍራት ራሽያ ሰራሹን ፓንትሲር አየር መቃወሚያ ቃታ እንደጨበጠች ነክቷል የኢራን መከላከያ ሚኒስትር መሐመድ ሬዛ አሽትያጊ ይበእንዲህ እንዳለ የሰማይ ክልልችን ለእስራኤል የጦር ጀቶች ክፍት የምታደርግ ማንኛውም አገር ከባድ አጸፌታ ድብድባ ይካሄድብሻል ሲሉ ማስጠንቀቃቸውን የሀገሪቱ ከፊል ኦፊስ የላይ ዜና አገልግሎት ሜኽር ገልጸዋል። እስራኤል ኢራን ላይ ቀጥልቶስ ድምት ችለው መልሶ ማጥቃት የሳውዲ አረቢያ ሰማይ ላይ ማለፍ ይኖርበታል ትናንት ከኩል ሌሊት በኋላ ጠቅላይ ሚኒስትር ቤንያሚን ኔታንያውና ዋና ዋና የጦር አዛዦቻቸው ከቴልቪቭ ወጣ ብሎ የሚገኝ ወታደራዊ መስሪያ ቤት ውስጥ ተሰብስቦ ነበረ ቻነል 12 ቴሌቪዥን አንድ ከፍተኛ ባለሥልጣንን ጠቅሶ እንደዘግበው። እስራኤል ለዚህ የኢራን ጥቃት እስካሁን ሆኖ የማያውቅ ዐይነት ምላሽ እንደምሰጥ ቃል ገብተዋል የጋዛውን ጦርነት እየመራ ያለው የጦር ካቢኔም ኢራን ላይ የሚወሰደውን የአጸፌታ ምት እንዲወስን ታዟል ቻነል 12 ቴሌቪዥን እንደዘገበው ኢራን አያሌ ሌሊቶችን ያስጠበቀው የረፈደው የኢራን አጸፌታ እርምጃ መወሰድ መጀመሩን ቀድመ አውቃ ለኢየሩሳሌም ሹክ ያለችው ዩናይትድ ስቴትስ አሜሪካ መሆኗን አስታውቋል በርካታዎቹ የኢራን እስላማዊ አብዮታይዘብ ሞት ተሸካሚ አብሬዎች ጨለማውን እየገለጡ የከነፉት በጎረቤት ኢራቅ ሰማይ ላይ ነበረ የአሜሪካው መከላከያ ሚኒስትር ጥቁር አሜሪካ ሊዮድ አውስቲን ከእስራኤል ጎና አልተለዩም ነበረም የእስራኤሉ መከላከያ ዮአፍ ጋላንት አሜሪካ ከእስራኤል ጎን ስለ ቆሙና ስላልተለዩ ከፍተኛ ምስጋና አቅርበዋል ብለዋል ፕሬዚደንት ጆ ባይደንም ለእስራኤል ጥበቃ ሲሉ የረፍት ጊዜያቸውን አቋርጠው ወደ ዋይት ውስጥ መመለሳቸው ይታወቃል ስልክ ደውለውም ከቤንያሚን ኔተናዮ ጋር ተገናኝተዋል እስራኤል ማንኛውንም ጥቃት ተቋቁማ ራሷን መከላከል እንደምትል እያሳየችበት ሌሊት ነው ብለዋል እንግሊዙ ጠቅላይ ሚኒስትር ሪኪ ሱናክ የኢራንን እርምጃ ግደለሽ እንዝላልነት ሲሉ አውግዘዋል ኢራን በገዛ ጓሮዋ ውስጥ ሁከትና ሐኬት ለመፍጠር ያላትን እቅድ ያሳያል ብለዋል የፈረንሳይ ውጭ ጉዳይ ሚኒስትር ስቴፋኒ ሰጆርን በበኩላቸው የኢራንን ጥቃት ግጭቱን ወደ አዲስ ከፍታ የወሰደ ብለውታል ይህን በማድረግም አሁን ቀጠናውን የማመስና ወታደራዊ ግጭት የመፍጠሩን አደጋ ኢራን አባብሰዋለች በማለት ክፉኛ አውግዘዋል በኤክስ ገጻቸው የዩናይትድ ስቴትስ አሜሪካ ፕሬዝደንት ለዚህ ለኢራን ጥቃት ምዕራባውያን የተቀናጀ ዲፕሎማሲያዊ ተቋሞ እንደሚያሰሙ ገልጸዋል ለጊዜው ወታደራዊ እርምጃ የታስበበት አለመሆኑን በሚያመለክት ሁኔታ ይህ አዋዜ ነው አፍሮ ሆሊላንድ ዳስጎብኝ ድርጅት የጌታ ዳና ያረፈባቸውን ውልደቱ ጥምቀቱ ስቅለቱና ትንሳው የተፈጸመባቸውን ቅዱሳን ስፍራዎች አብረውን ይጎብኙ ይለውታል። ከፍተኛ ቅናሽ በተደረገበት እጅግ ተመጣጣኝ ክፍያ ለስምንት ቀናት አፍሮ ሆሊላንድ ለወላጆቹ ተመኔለሽ ውለታቸው እነዚህን ቅዱሳን ስፍራዎችን በማስጎብኘት ይዋሉላቸው ይሎታል አፍሮ ሆሊላንድ ቆይታቸውን በሁሉም መልክ የተሳካና የሚያረካ ለማድረግ በፕሮፌሽናል ጋይድ እንንከባከባቸዋለን እርሶ ይመረቁ አፍሮ ሆሊላንድ አሁን የትንሣኤና የእኩለ ጾም ጉዞ ምዝገባ ጀምረናል እጅግ በተመጣጣኝ ዋጋ ለስምንት ቀናች በአካል መታችሁ ለምትመዘገቡ የቢሮአችን አድራሻ ቦሌ መድኃን ያለም ሞርኒንግ ስታር ሞል ሁለተኛ ፎቅ ስልክ ቁጥር 0988181818 ከውጭ አገር ለምትደውሉልን በዋትሳፕ 0930 አፍሮ ሆሊላንድ የጉዞ ወኪል